ባሻ ደምሴ በምርጫ ለምንተሸነፉ ከዚህ ቀጥዬ ደግሞ ስለ ባሻ ደምሴ ፖለቲካዊ ህይወት አብዝቼ እናገራለሁ። ገጣሚው እንዳለው ሰው የተፈጠረው እንደ ላሊበላ ንጉስና ቅዱስ ለመሆን ነው። እትዬ መናሹ ጠጅ ሸጡበት የነበረው ቤት ጭር ብሎ እንደ ድሮ በጣን በሰንደል ሳይሆን በቂጣ ጭስ ተሞልቷል። ሃይዞት ቻል ማድረግ ነው በርታ ማለት ነው ባሻ። በዚህ ዓለም ተወዳድሮ መሸነፍ ያለ ነው። በሚቀጥለው 5 ዓመት ያሸንፋሉ። ያን የባያሸንፉ እንኳን በሚቀጥለው 5 ዓመት ማሸነፉ አይቀርም። ያን እንኳን ካላሸነፉ ሁሉንም ተተው በታክሲያን ቢስሙ ደስ ይለኛል። ምሴ ውዱካሳ ለበዛበት ሞት እንዳለቀሰው ያለ ለቅሶ አለቀሱ። ይልም ከዚያ ይልቃል በለቅሶ ታሪክ ውስጥ እንዲያለ የምባ ስፍር ተመዝግቦ ያውቅም። ትዬ መናሹ የባሻን እንባ ሲያዩ የስነ ፍጥረትን ይዞታ ደግሞ ጠየቁ። ሰው ይሄን ያህል ውሃ በቅንድቡ ይዞ ይዞራል ብለው በልባቸው ጠየቁ። እውነታቸው ነው። እኔ ራሴ ቴልስ የጋዱ ዓለም መነሻ ውሃ ነው ያለው እንደ ባሻ ያለ ሰው ለረጅም ጊዜ ሲያለቅስ አይቶ መሆን አለበት እላለሁ። አቤት የምባቸው ብዛት እንደ ኖህ ውሃ እኮ ነው። እንዲያውም እግዚአብሔር በኖህ ዘመን ዓለምን ለማጥፋት የሰማይ መስኮቶች እስከ መክፈት መድከም አልነበረበትም። እንደ ባሻ ደምስ ያሉ 4 ሰዎችን ቢያስለቅስ ኖሮ ዓለም ከታች መርከቢቷ ከላይ ትሆን ነበር። ባሻ ደምሴ ዝናብ የመሳብ ስልጣን ቢኖራቸው ኖሮ በእንባቸው ላይ ለምርጫ የተሰለፈውን ህዝብ ይጠርጉት ነበር። ግን ይሄ ስልጣን ለሳቸው አልተሰጠም። እንኳን በደመኖች በወረዳ 7 ነዋሪዎች ላይ መሰልጠን አልቻሉም። ቻል ያደርጉታል ሆት እኮ ባሻ አሉት። ይምናሹ የሚያስረክሰኝ ምሽሪፍ እንዳይመስልሽ አሉ ባሻ እየተነፋረቁ። መሸነፉ አይደለም ውጤቱን ማጣት ሆነው አሉ ይምናሹ ሽንፈትን በተሻለ ቋንቋ ለማለዘብ ሲሞክሩ። እሳይደለም የሚያስረክሰኝ ታዲያ ምንድነው? ጭሱ ነው አሉ መዳፋቸውን እያራገቡ። ጭሱ አንደበት ስላልነበረው የባሻን ክስ አላስተባበለም። ይመናሹ ግን የብዙ ዓመት የማጀት ልምድ ስላላቸው ይህን ሐሳብ አልተቀበሉም። በበኩሌ ምልክቱን ቢያሻሽሉ ኑሮ ይመረጡ ነበር ባይ ነኝ አሉት። ይመናሹ ከምልክቴ ነው ብለሽ ነው? ኋላስ ካላጡት ምልክት ጧፍ ምን አስመረጡ? የመጀመሪያው ምልክት የጧፍ አልነበረ መዶሻ ነበር። እሱን መተው ይቆጨኛል። መዶሻስ ቢሆን የረባ ምልክት ነው ብለው ነው? አይ ይመናሹ አሉ አሁንም ባቸው ያበራላቸው ባሻ። አንቺ ፖለቲካ ስለማታውቂ ነው እንጂ መዶሻን የሚያክል ምልክት አልነበረም። እንዴት ይመናሹ አንቺ የምታውቂው መዶሻ እኔ ዛኒ ጋባ የሚያጣምሙ አናጢዎች የሚይዙትን ነው። ያን የመዶሻ ስል ግን ዳኞች የሚጨብጡትን ማለት ነበር። የዳኞች መዶሻ ፍትህ ነው፣ እኩልነት ነው። ግን ህዝቡ ስለ መኖሪያ ቤት ስለ ኮንዶሚኒየም ብቻ ብዙቶ ስለሚያስብ መዶሻ ሲባል የአናጢቅ አድርጎ አቃለለው። በዚያ ላይ ጠላቶች የማይሆን ነገር አወሩብኝ። ምን ብለው? ዛሬ ምልክቱን መዶሻ ካደረገ ብንመርጠው ምልክቱን መዶሻ ካደረገ ብንመርጠው ማጭድ ይጨምርበትና ኮሚኒስት ነኝ ይላል አሉኝ። ምንድን ነው እሱ ኮሚኒስት ብለው ወደ ጠጁ አቀረቀሩ። ጠጁ በጉሮሯቸው እስኪወርድ ድረስ የኮሚኒስትን ትርጓሜ ያሰላሰሉ። ኮሚኒስት እንግዲህ ስርዓት ነው። በኮሚኒስት ውስጥ በዝባዥና ተበዝባዥ የለም፣ ሁሉም እኩል ይሆናል። ምን ብዬ ላስረዳሽ? አንቺ አሁን ጠጅ ትጠያለሽ፣ እንደ ፍላጎቴ ጠጅ ትቀጅልኛለሽ፣ እኔ እንደ ችሎታዬ አገለግልሻለሁ። ይህ ነው ኮሚኒዝም። ትዬ መናሹ ይህን የኮሚኒዝምን ትርጓሜ ሲሰሙ ክው ብለው ደነገጡ። የባሻ ፍላጎት ከጠጅ በርሜላቸው ጋር ስለማይመጣጠን በኮሚኒዝም ስርዓት ውስጥ ቢኖሩ በባተሌነት ክልትው ብለው እንደሚሞቱ አወቁ። የጠጅ ፍላጎት እንጂ ችሎታ የሌላቸው ሰዎች ይወላሉ ብለው ሊጠይቋቸው ፈልገው መልሰው ተውት። መለከቱ ሲሆን ቅስቀሳው ላይስ
ከዚያ በላይ እንዲታርክ ይልቀስቅስ አሉ ባሻ። መኪና ተከራይቼ ጧፍን ምረጡ ስለሰምተሽ ይሄንን ወረዳ የዞርሁበት ቤንዚን ጎንደር ዘመድ ጠይቄበት በመጣ እናት የተመረቀኝ ነበር። ግሪን የምለው እኔ ለዚህ ህዝብ ክፉ ነኝ ወይ አሉ አይናቸውን እየጨመቁ። ከዚህ ወዲያ ጠጃ ነው እንደው እንጂ ውስጣቸው ያለው ሐስ አይንጠፈጠፋል ቀረም ሳይሉ አይቀሩም ትዬ መናሽ ወልባቸው። እኔ ለዚህ ህዝብ ክፉ ነኝ ወይ አሉ ደግሙና። ኧረ ተይት መጥቶ እዚህ ቤት የሚመጣው ደንበኛ በርስ ወኪስ ነው እንባይ መስሎ የሚሄደው አሉ ትዬ መናሹ። ባሻ ቅዱስ መሆናቸው ተረጋገጠ። አሚው እንዳለው ሰው የተፈጠረው እንደ ላሊበላ ቅዱስና ንጉስ ለመሆን ነው። ባሻ ቅዱስነት ሳያጡ ንግስና ተነፈጋቸው።